ሰላም ጤና ይስጥልን ውድ የባለ ዩቱብ ተከታታዮች፣ ዛሬ የምናየው ሀው ቱ ክሬት ዩዘር አካውንት ኦን ላፕቶፕ ኦር ኮምፒውተር የሚለውን ነው የምናየው። ቅድሚያ አንድ ዩዘር አካውንትን ክሬት የምናደርገው አንድ ኮምፒውተር ላይ ሁለት ባለሙያዎች ወይም ከዚያ በላይ ያሉ ባለሙያዎች እንዲጠቀሙ ነው። በራሳቸው ዩዘር እየገቡ የተለያዩ ስራዎችን እንዲሰሩ እና በቃ አንድ ኮምፒውተር ላይ እንዲጠቀሙ ለማድረግ ነው። ስለዚህ ይሄ ነው ደግሞ። ስለዚህ ዩዘር አካውንትን እንዴት ነው ክሬት የምናደርገው? ስቴፕ ባይ ስቴፕ ነው። ኮንትሮል ፓናል ውስጥ እንገባለን። ቀጥታ ኮንትሮል ፓናል ውስጥ ከገባን በኋላ ዩዘር አካውንት የሚለው ላይ ክሊክ እናደርጋለን። ከዛ ዩዘር አካውንትስ የሚላለ ክሊክ እናደርግና ማኔጅ አናዘር አካውንት እንለዋለን ማለት ነው። ከዛ እነዚህ በፊት ክሬት ኢሙ ኤንድ አንኩሽ የሚለው በፊት ክሬት የተደረጉ ናቸው። ስለዚህ ሌላ ሶስተኛ አድ ወይም ለማድረግ ነው። እዚ ጋ አድ ኒው አካውንት የሚለው ላይ ክሊክ አድርገን እዚ ጋ ክሊክ እናደርጋለን። አድ ኦኬ። እዚህ አድ ሰሞን ሌስ ቱ ዚስ ፒሲ የሚለው ላይ ክሊክ እናደርጋለን። እዚ ላይ ከዛ ይሄ ይመጣልናል። ከዛ ዩዘር ኔም፣ ዩዘር ኔም የሚላለ ስለዚህ ለምሳሌ ይሄንን አይሲቲ ትሬኒንግ ብለው ትሬኒንግ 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 አልኩት። ከዛ ከፈለግ ፓስወርዱን እናስገባለን። ሪንተር ፓስወርድ ማለት እንችላለን፣ አለበለዚያ በኋላ ማስገባት እንችላለን። ኔክስት ክሊክ ኔክስት እናደርገዋለን ማለት አስ ትሬኒንግ የሚለው መቶልናል። እሱ ላይ ክሊክ ቼንጅ አካውንት ታይፕ ነው ይሄ። ሎካል ምንድነው አካውንት ታይፑን ክሬት እናደርጋለን ብለን ይሄ ምንድነው ስታንዳርድ ዩዘር ኦ ሊሚትድ ነው። ስለዚህ አድሚኒስትሬተር አድርገን ኦኬ ብንለው ቀጥታ ምን ይሆናል? ይኸው አድሚኒስትሬተር ሎካል አካውንት የሚል እንትን ይልናል ማለት ነው። ስለዚህ አሁን ይህንን ምንድነው ቀጥታ አይስ ትሬኒንግ የሚለውን እንትን ለማድረግ ከፈለግ ማኔጅ ለማድረግ ከፈለግ ቀጥታ ምንድነው የምናደርገው እዚሁ ኮንትሮል ፓነል ውስጥ ተመልሰን እንገባና ዩዘር አካውንት የሚለው ላይ እንገባለን። ዩዘር አካውንትስ የሚለው ላይ ክሊክ እናደርጋለን። ከዛ ማኔጅ አናዘር አካውንት ብለን አስ ትሬኒንግ የሚለውን ማኔጅ ማድረግ እንችላለን። ከዛ ምንድነው ክሬት ፓስወርድ ቼንጅ አካውንት ኔም ብንል ለምሳሌ አስ ትሬኒንግ የሚለውን አካውንት ኔሙን ወደ ሌላ ኤ ብንለው ቼንጅ ኔም ኤ ይሆንልናል ማለት ነው። ክሬት ፓስወርድ ብንለው ለምሳሌ የሆነ ፓስወርድ ሰጠን፣ የሆነ ፓስወርድ ይሰጠን ከርንና ሂንቱ ቲኢአር ብለው ክሬት ብንለው ይኸው በፓስወርድ ፕሮቴክትድ ሆኗል ነው። ቼንጅ አካውንት ታይፕ ማለት እንችላለን። ይሄ ስታንዳርድ ነበር፣ አድሚኒስትሬተር ማለት እንችላለን። አድሚኒስትሬተር አደረግነው፣ ይህንንም ካንስል ማለት እንችላለን። ማለት ይኸው አድሚኒስትሬተር ሎካል አካውንት፣ አድሚኒስትሬተር ፓስወርድ ፕሮቴክትድ ነው የሚለው። ይህንን አድርገን ድሌት አካውንት ማለት እንችላለን። እዚጋ ድሌት አር አካውንቱን ዲሊት ማድረግ ብለን ዲሊት አካውንት ብለን ኪፕ ፋይልስ ብለን ፋይሎችን ጠብቀ ዲሊት አካውንት ብለን እነዚህ ብቻ በፊት ያሉት መሆን ይችላሉ ማለት ነው። አመሰግናለሁ።